እሁድን በኢቢኤስ ቀጥሏል ስለጤናችን በርካታ ሐሳቦችን የምናነሳበት ስለጤናዎ ሰዓታችን ላይ ነን ዛሬ በህክምናው አጥራር ቦሌክስ ይባላል በተለምዶ ልጆች ከተወለዱ በኋላ እግራቸው እንደዚህ በብራኬት ሆኖ ክፍተት ፈጥሮ የሚወለዱ ልጆች ናቸው ከዚህ ቀደም ይሄ ህክምና በሌሎች ሀገራት በዘመኑት ሀገራት የሚሰጥ ህክምና ነበር አሁን ግን በእኛ ሀገር ባለሙያዎች መሰጠት ጀምሯል ዛሬ ያለውት ኪዩር የህፃናት ሆስፒታል ነው ኪዩሮች እንግዲህ እንደምታቁት ሁሉንም የህክምና ጤናን የሚመለከቱ ህክምናዎች በነፃ የሚሰጥ ሆስፒታል ነው ዛሬ አንድ ተካሚ ፈቃደኛ ሆነ ተካሚ አግኝቻለሁኝ ትንሽዬ ልጅ ናት የሷን ህክምና ሂደት እያየን አብረን እንማማራለን ወደ ውስጥ እንግባ መልካም Salam. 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 በምንድን ነበር ያወቁት ብዙ ጊዜ ወላጆች ስንሆን ቶሎ አናዩ ግራቸውም ላይሌ ላይ ሰውንታቸው ክፍል ላይ እክል ሲገጥማቸው መለየት ይከብዳልና የልጆቻችሁን እክል እንደገጠማቸው መስተካከል እንዳለበት መቼ ነው ያወቃችሁ ለምሳሌ እሷ በ 3 አመቷ ላይ ነው ያወቀው 3 አመት ላይ ምን ነበር ምልክቱ መጀመሪያ ላይ ምንም አይነት ምልክት አልነበራት ከዛ ከጊዜ በኋላ ነው እንደዚህ አይነት ነገር የመጣው በደም ዳዴትል ነበር ትራመድ ነበር በደም አረ እንጂ የግሯ ክፍተት አልነበረ አይ አልነበራት እሺ ከጊዜ በኋላ ግን ይሄ እንደዚህ የማለት ባህሪ አመጣ የሷ እንደዚህ የማለት ማለት ነው የትንሽ አህቷ ደግሞ የዳይፐር ችግርም አንዳል ዳይፐር ቶሎ አለማቀየር እንዲህ የክፍተት ነገርና የፀሐይ ፍጥረት አጋጣሚ እሷም ክረምት አካባቢ የተወለደችው ያቺኛዋ ደግሞ ጥቅምት አካባቢ ነውና እሷ እንኳን እንትን ሞቃለች ፀሐይ እንደልብ ለማግኘት ይቻላል አስቸጋሪ ነው ያው ኖርበት ሁኔታ የዛ ችግርም ይመስለኛል እኔስ ግን ህክምናው በጣም ጥሩ ሁኔታ ያው አቋማቸው ተስተካክሏል የአብሶ የትንሿ የእሷ ደግሞ አሁን እንደሷ ይሆናል ብለን ተስፋ እናደርጋለን ወዴት ሄዳችሁ መጀመሪያ ምን አይነት የጤና ማዕከል ግንዛቤው ሳለ ወይ እንግዲህ እንደልብ በአጋጣሚ እናታቸው አርፋለች እኔ ልጆች እና ገና ህፃን ሆኖ ነው ያረፈችው ጎረቤቶች ናቸው አይተው ችግሩን ራሄል ሃናና ወይዘሮ አለም ፀሐይ የሚባሉ በጣም ደጋግ ጎረቤቶች አሉ የእናታቸውን እልፈት ያዩ ማለት ነው እነሱ እየተከታተሉ ዚኔ ያው ስራ ጉዳይም ስለነበረ እየተከታተሉ ቀጠሮን ወደዚህ ደረጃ አደረሱት መጨረሻ ላይ ያው እኔ ደግሞ ቀጠልኩኝ ማለት ነው ነገሩን እንትን ለማለት እና እዚህ በጣም ጥሩ ህክምና አገኘን ማለት ነው ስለዚህ አሁን ለቀዶ ጥገና ዝግጁ ሆናለ ለሁለተኛ ቀዶ ጥገና የመጀመሪያው በጣም ትልቅ ለውጥ አምጥቷል አይደለ አዎ ተስፋ ድጋሚ እንደመወለድ ድጋሚ እንደመወለድ ቆጠር ለወላጅ ደግሞ ተስፋው ልጅ ነው ጤነኛ ልጅ እዚህ ሀገር ይሰራል የሚል እምነት ነበር በፍጹም እኔ በፍጹም አላውቅም እኔ ጎረቤቶቼ ናቸው እኮ አልኩሽ ወደዚህ እንትን ያመጡኝ እንጂ እኔ በቃ የነበረውን ነገር ሳይ ቀጥታ ወደ ውጪ ነበር ያማተርኩት ግን የሚገርም ነው እዚህ ያየሁት ነገር ማለት ነው በጣም ደስ ይላል እንግዲህ ለብዙ ሰዎችም ትምህርት ለመሆን ነው እኛም በዚህ ፕሮግራማችን ላይ አይቻለም አይሆንም ወይም እኛ ሀገር ህክምና አይሰጥም እንዳሉት ልጅ ማለት ህይወት ነውና የትኛው መስዋዕትነት ተከፍሎ ለልጅ ይደረጋል አያሳሳም ብዙ ዋጋ ይከፈላልና ግን ደግሞ በአርማዶ ሳይኬድ ብዙ ወጪ ሳይወጣ ቤት መኪና ሌላም ያለ ንብረት ብድር ውስጥ ሳይገባ ሀገራችን በነፃ ኪዩር የህፃናት ሆስፒታል በነፃ ለልጆች በጣም ትልልቅ የሆኑ ከባድ የሆኑ ቀዶ ጥገናችን የሚያደርግ ማዕከል ነው ወደ ቀዶ ጥገና ክፍል እናመራለን ሙሉን የህክምና ሂደት አብረን እንመለከታለን በድጋሚ ሀኪሞቻችንን እናንተንም ተከታታዮቻችንን ሁላችሁንም እናመሰግናለን እንቀጥላለን ወደ ውስጥ እንገባለን ማን ይሄድ አይደል ነይ
ሰላም መቅደስ ሰላም እንደና መጣችሁ እንኳን ደና ቆያችሁ ተቴዎስ ባላለሁ ስለመጣችሁ ደስ ብሎናል የህፃናት አጥንት ህክምና ስፔሻሊስት ነኝ በኪር ሆስፒታል ዛሬ ከኛ ጋር ትቆያላችሁ አንዳንድ አብረን እናጫ ነገሮች ይኖራሉ ስለመጣችሁ ደስ ብሎናል በጣም እናመሰግናለን ዶክተር እንግዲህ በተለምዶ ብራኬት ነው ምንለው የህክምና ተርሞች አሉት ልጆች ከተወለዱ በኋላ እግራቸው ላይ የሚፈጠር ክፍተት ነው ወይ ወደ ውስጥ ደግሞ ያጠንታቸው መጣመም ነው ከምንድነው የሚመጣው በሚለው እንጀምር እንግዲህ አሁን ምን መለከተው ነገር አንደኛ ቦሌክስ ምንላቸው ወይም የደጋ ንግር ወይም ብራኬት ያላቸው ልጆች የምንላቸው ወይም ደግሞ በፖዚቲቭ በተለየ ደረጃ ወደ ውጪ ሳይድ ደግሞ የሚጣመም ማለት ጉልበታቸው ተነካክቶ እግራቸው የሚራራቅ አይነት ማለት ሁለቱም የተመሳሳይ ችግሮች ናቸው በተለያየ እድሜዎች ወጥተው ሊከሰቱ የሚችሉ ችግሮች ናቸው ህፃናት የመጀመሪያውን እስከ 2 አመት ባላቸው መራመድ ከጀመሩበት ጊዜ ጀምሮ እስከ 2 አመት ባለው እንደ ብራኬት የሚመስል ነገር ሊኖራቸው ይችላል ያ ኖርማል ነው ችግር የለውም 2 አመት ተኩል ሲደርሱ ቀጥ ያለ ይመስለንና ተስተካከለ ስንል ደግሞ ወደ ውጪ ይሆናል እግራቸው የተራራቀ ጉልበታቸው የተነካካ ይመጣል ከዛ 3 አመት በኋላ ደግሞ እየቀነሰ እስከ 6 አመት ባለው ተስተካክሎ መቆየት አለበት ነገር ግን የሚያሰጋን ነገር ብራኬት ሲሆን አንደኛ በጣም ሲቪር የሆነ በጣም ከፍተኛ የሆነ እግራቸው መክፈት ካለ ብራኬት ካለ ያ አደገኛ ነገር ሊሆን ይችላል ያን ማከም ያለብን ነገር ሊሆን ይችላል ማለት ነው ከዛ ውጪ ደግሞ 2 አመት ተኩል 3 አመት ድረስ ኖርማል መሆን አለበት ቀጥ ማለት አለበት ስንል ብራኬት እንደሆኑ የሚቀሩ ከሆነ ያም ደግሞ ሌላ ችግር ነው የሚሆነው ወይም ደግሞ ጉልበታቸው ተነካክቶ እግራቸው የሚራራቁትም እስከ 6 አመት ድረስ እንጠብቃቸዋለን እየቀነሰ የማይመጣ እየጨመረ የሚመጣ እንደዚህ ከሆነ ወይም ከፍተኛ ከሆነ መጠኑ ያም የበሽታ ነው የሚሆነው ማለት ነው ስለዚህ ኖርማል ሊሆኑ የሚችልበት እድል አለ ነገር ግን አንደኛ ከፍተኛ ከሆነ መታየት አለባቸው ሁለተኛ እድሜያቸው ላይ በእድሜያቸው መጠን አይተን ይሄ ኖርማል ሊሆን ይችላል ይሄኛው ደግሞ አይ ኖርማል አይደለም እንለው ነገር ሊሆን ይችላልና እንደእድሜያቸው ህክምና ማግኘት አለባቸው አዎ በዋነኛነት እነዚህ አይነት ነገሮች በምግብ እጥረት ምክንያት የሚመጡ ነገሮች ናቸው አንደኛው የካልሲየም እጥረት ሊሆን ይችላል ሌላኛው ደግሞ የቫይታሚን ዲ እጥረት ሊሆን ይችላል በዋነኛነት እነዚህ ናቸው አዎ መከላከል ትችላለች እናት ምናልባት ከ ማወቅስ የምትችልባቸው ነገሮች አሉ በርግዝና ወቅት ወይስ መከላከል የምንችለው ምኑ ላይ ነው የመጀመሪያ 6 ወር ህፃናት በደም ጡት ጠብተው ማደግ አለባቸው በቂ ጡት የሚጠቡ ከሆነ ይህን ነገር ይከላከላል ከሰውነታችን በጡት ወተት በኩል የተወሰነ ቫይታሚን ዲ ያገኛሉ ህፃናቱ ካልሲየም በበቂ ሁኔታ ያገኛሉ ቫይታሚን ዲ ግን በቂ አይደለም በጡት ወተት የሚያገኙ ስለዚህ ያንን ለመተካት ምንድነው ሰውነታቸው ቆዳችን ለፀሐይ ብርሃን ሲጋለጥ ቫይታሚን ዲ በተፈጥሮ መስራት ይችላል ያ ነው ዋናው ሶርሳችን ቫይታሚን ዲ የምናገኝበት ቀዶ ጥገናው ከመዘጋጀት በፊት ስነግረው ሁለቱም ልጆቼ በክረምት ነው የተወለዱትና እንደ ልብ ፀሐይ የማግኘት ችግር አለ ከዛ ደግሞ ብርድ እንዳይመታቸው ንፋስየው እንዳይጋለጡ ይያለን ፀሐይ ላይ እናወጣቸውምና ምናልባት ወቅቶቹ ብርዳማ ቅዝቃዜ ሲሆኑ ፀሐይ እንደ ልብ የማይገኝበት ሁኔታ ሲገጥመን ምን ማድረግ ነው ያለብን እንግዲህ ማድረግ ያለብን ነገር አንደኛ የህፃናቱን ቅዝቃዜ ሲጋለጡ ኦፍ ኮርስ የራሱ ችግር ይኖረዋል ህፃናት በቅዝቃዜ አይችሉም በተፈጥሮ በሳይንስም የታወቀ ነገር ነው ነገር ግን ቫይታሚን ዲ ማግኘታቸው ማስፈልጊ ነገር ስለሆነ ወይ ህፃናቱን በዛው ወቅት የተወለዱ ከሆነ ሰፕሊመንት የሚደረግበትን ነገር በሽሮፕ መልክ ወይም ደግሞ ከምግብ ጋር ተደርጎ ሊሰጥበት የሚችልበትን ነገር ከህፃናት ሐኪሞቻቸው ጋር ተነጋግረው ያን ማድረግ ነው በቤት ውስጥ ቁጭ ብለው ፀሐይ ብርሃን በመስኮት በኩል እንዲገባ አድርገው መስኮቱን ክፍት አድርገው የፀሐይ ብርሃን እንዲገባ አድርገው ህፃናቱን ቤታቸው ውስጥ ሆኖ በተቻለ ማሞቅ የሚችልበትን ሁኔታ መሞከር ይችላል ነገር ግን መስኮቱ ተዘግቶ ፀሐይ ብርሃን በመስታወት ውስጥ እየገባ ከሆነ የፀሐይ ብርሃን አግኝተዋል ብለን አንቆጥረው ሰውነታችን ቫይታሚን ዲ መስራት አይችልም በዛ አይነት ሁኔታ ዳይሬክት በቀጥታ የፀሐይ ብርሃን በቀጥታ ማግኘት አለበት ሰውነታቸው ስለዚህ እንደዛ ክረምት ወቅት የተወለዱ ከሆነ ከህፃናት ሐኪሞቻቸው ጋር ተመካክረው እንዳስፈላጊነቱ የሰፕሊመንት ማድረግ የሚቻልበት ሁኔታ ይኖራል ያው ቅድምም ዶክተር ብለኸዋል ብዙ ጊዜ ልጆቻችን ስናሙቅ ቂቤ ቅባት ቫዝሊን ሌሎች ነገሮች በፍጹም የማይመከሩ እንደሆኑ ነግረውናል እና ምንድነው ተጨማሪ አንድ ማንሳት የምፈልገው ነገር ልጆችን እስከ ምን ያህል እድሜ ድረስ ነው ውጤታማ የሚሆነው ቫይታሚን ዲ ትልቅ ሆነው 7-8 ዓመት ላይ የምናሞቃቸው ኢፌክቲቭ ነው ወይስ
በምን ያህል እድሜ ውስጥ አይ ሲሞቁ ነው ለዚህ እንደ አይነት ህመም እንዳይጋለጡ ይረዳቸው? እነዚህ ህመሞች ዩዥዋሊ በትንሽ እድሜያቸው የሚመጡ ናቸው። የቫይታሚን እጥረት እና የካልሲየም እጥረት በዋነኛነት በትንሽ እድሜ በማንኛውም እድሜ ሊመጣ ይችላል። ትልልቅ ሰዎችም ከሆነን በኋላ በቂ ፀሐይ ብርሃን ማናገኝ ከሆነ ወይም ከምግባችን በቂ ቫይታሚን ዲ ወይም ካልሲየም ማናገኝ ከሆነ አጥንታችን ሊሳሳ ይችላል። እንደነሱ መጣመም ላይኖረው ይችላል፣ ነገር ግን በቀላሉ ሊሰበርበት ይችላል ትላል። ስለዚህ በማንኛውም እድሜ አስፈላጊ ነው። እንደዚህ መጣመሙን ግን የምናየው ያ ቀደም ኖርማል ቦይ ኖራቻል ኖርማል መጣመም ይመስል ነገር እንደ ብራኬት ይመስል ነገር ይኖራቻል ያልነው ነገር ወይም ከዛ በኋላ ደም መክፈት ነገር ይኖራቻል ያልነው ያን እድሜ ባሉበት እስከ 6 አመት 8 አመት ድረስ ባለው ጊዜ ውስጥ ነው በዋነኛነት የምናየው። ያ ማለት ግን ከዛ በኋላ አይከሰትም ማለት ግን አይደለም። መልካም ዶክተር፣ እንግዲህ ዝግጁ ሆናለች ታካሚያችን። ምንድነው የምንጠብቀው በቀዶ ጥገናው? ዛሬ ዋና ዋና የሚሰሩት ፕሮሲጀሮች ምንድናቸው የሚለውን የተወሰነ ነገርና ወደዛ ከማለፌ በፊት አንድ ነገር መናገር የምፈልገው ለህፃናት ልጆቻችን የምንሰጣቸው ምግቦች ላይ ጥንቃቄ እንድናደርግ ነው። በተለይ ይሄ የተለያየ አይነት የእህል አይነቶችን ቀላቅለን የምንሰጣቸው ነገሮች እነሱ ትንሽ ሰውነታችን ወጥ ካልሲየም ወደ ለመጠቀም እንዳንችል ሊያደርጉን ይችላል። ለምሳሌ እነዚህ ተቀላቅለው የሚሰጡ ምግቦች ውስጣቸው በእንግሊዝኛው ቼሌቲንግ ኤጀንት ነው የምንላቸው ካልሲየሙን አንቀው ይዘው ከሰገራ ጋር እንዲወጡ ሊያደርጉት ይችላል። ስለዚህ ለምሳሌ ገብስም ከሆነ የምንሰጠው ወይም አጃ ከሆነ ወይም በቆሎ ከሆነ ገንፎ የምንሰጠው ለብቻው ሲሆን ችግር የለውም ብዙ አይደለም የሚኖረው ያ ነገር። እነዛ ነገሮች ሲቀላቀሉ በተለይም ደግሞ እንደ ኦቾሎኒ አተር ባቄላ ነገር የገባበት ከሆነና ያ ሁሉ ሲቀላቀል እነዛ ሁሉ እንትኖች ውስጥ ያሉት ኤጀንቶች ነው ቼሊቲንግ ኤጀንት ያልናቸው ካልሲየሙን ይይዙትና ከሰገራ ጋር ይወጣል። ስለዚህ ህፃኑ ወተትን በቂ ያገኛ በበቂ ሁኔታ ላይ ተጠቀመው ይችላል ሰውነቱ ሊጠቀምበት አይችልም ማለት። ስለዚህ እነዚህ ነገሮች ጥንቃቄ ማድረግ ይኖርብናል። መልካም። ሌላው ሀገር እነዛን ነገሮች ለህፃናት ምግብ ሲያዘጋጁ እነዛን ነገሮች ያወጣቸዋል። እነዛን ነገሮች በቀላሉ ያወጣቸውና ከዛ በኋላ ለህፃናት ምግብ የሚያዘጋጁ ስለዚህ እነዚህም ጥንቃቄ አብሮ መደረግ አለበት። አዎ፣ በጣም ጥሩ መረጃ ነው። በመሃል እንግዲህ ለቀዶ ጥገና በማትቸገርበት ሰዓት ላይ ጥያቄዎችን እናነሳለን። በዋነኛነት የቫይታሚን ዲ እና ካልሲየም ሶርስ የሚባሉት የአሳ ዝርያ ምግቦች ጥሩ ናቸው። በተለይም ከነሱ ውስጥም ደግሞ ሳርዲን የሚባለው ሳርዲን የታሸገው አንደኛ እንትኑ ከና አጥንቱ ነው የምንበላው። ትንንሽ የአሳዎች ናቸው ከና አጥንታቸው ነው የሚበሉት። ስለዚህ በጣም ሪች ሶርስ ኦፍ ካልሲየም ናቸው፣ ሪች ሶርስ ኦፍ ቫይታሚን ዲ ናቸው። እነሱ በጣም አሪፍ ናቸው። ከዛ ውጪ ለምሳሌ ከወተት በቂ ወተት መውሰድም በቂ ካልሲየም እንድናገኝ ያደርገናል። ሌሎችም አሉ ምግቦች ለምሳሌ እንደ ብሮኮሊም አለው ቆጮም አለው። እነዚህ ሶርሶች ጥሩ ሶርሶች ናቸው። በዋነኛነት ግን ከወተት እንድናገኘውና ከአሳ ምግቦች እንድናገኘው ትክክል ፕሪቨንት ላይ መስራት ነው አይደል? ህክምናው ከታመምን በፊት መከላከሉ ይቀድማል። እና እናቶች ልብ ብላችሁ በደንብ አድምጡ ለልጆቻችሁ የሚመግቡ ሌላውን ደግሞ ፈጣሪ ጨምረበታል። እሺ ዶክተር፣90 minutes will be minimal. No, we need power set and 8 plate set which is all ready. No concerns. Yes, we do. Thank you.
ዶክተር አይ ቲንክ ያጠናቀቀን ይመስለኛል አይደል? አዎ አሁን ኦፕሬሽኑን ያጠናቀቀና እንደምታይ የመጨረሻውን ሶስተኛውን የከፈትንበትን ቦታ እየዘጋን ነው ቆዳውን እየሰፋን ያለነው እንግዲህ በኋላ ድሬሲንግ ብቻ አድርጎ መውጣት ጨርሰናል ሳምንት አዎ ምንድን ነበር የኔ ነበረኝ እንትን በጣም ሰፊ ክፍተት የሚፈጥር ወይ በጣም ቆዳቸው የሚቀደድ መስሎኝ ነበር ግን ኢቨን ልጆችም ስለሆኑ ኮስሞቲካሊም መስተካከልና መጥፋት የሚችል አይነት ነው ትንሽ ነው የተከፈተው አይደለም ስክሩ ከላይ አንድ ስክሩ ከታች ብረቱን አድርገን አድርገናል በቀጣይ ምን ጥንቃቄ ማድረግ አለባቸው ወላጆች ልጆችም እንደመሆናቸው ጥንቃቄ የሚፈልግ ይመስለኛል ፊልስ ከመያደርግ እንዳትነካው ነው ኮስሞቲክ እንዳትነካው ቢያንስ ለ10 ቀን ያህል እንደተሸፈነ እንዲቆይ እናደርጋለን ለ10 ቀን ያህል ካለ በኋላ እንደዛ ከቆየ ነው በኋላ ይደርቃል ሙሉ ለሙሉ ቁስሉ ይደርቃል ከዛ በኋላ ግን መታጠብ ትችላለች ዋናም ናምን አንፈቅድላቸውም ለ3 ወር ያህል ከዛው እጪ ግን ሻወር ለመውሰድ ለመታጠብ ናምን ችግር የለው ስለዚህ የአጥንቱ ጥንካሬ እንዳለ ነው ያለው ስለዚህ ነገም ተነስተን ራመድ ብትም ምንም ችግር አያመጣም ህመም ስለሚኖራቸው ግን ደም ለመራመድ ቢ እስከ 2 ሳምንት እንደዚህ ይፈጅባቸው ይችላል ያለ እንደልባ ለመራመድ ከዛው እጪ ግን ህመሙ እንደቆመ ኤኒ ታይም መራመድ ትችላለች ችግር ስለዚህ የህይወት ዘመናቸውን በሙሉ ተስተካክሏል ማለት እንችላለን ወይስ እድሜያቸው ከፍ ሲል መስተካከል መታረም ነው ይሄ ነገር እንዳልኩሽ ቀስ በቀስ እያስተካከለ እያደገች ስትመጣ እድገቷን ተከትሎ ነው የሚያስተካክለው በዚህ በኩል ያለው እንዳያድግ አቁመናል ይሄኛው ሳይድ ግን ያድጋል ስለዚህ ይሄኛው ሲያድግ የተጣመመው አጥንት ቀጥ እያለ ይመጣል ሙሉ ለሙሉ ሲስተካከል ብረቱ መውጣት አለበት ያለበለዚያ በዛው ከጠፉ ወደዚህ ያዞረዋል እንደዚህ የነበረው ነገር በዚህ በኩል ብረት አድርገናል የተስተካከለ መቶ ቀጥ ካለ በኋላ ካልተመለሱና ካልመጡ ወደዚህኛው ይጣመማል ስለዚህ በቀጠሯቸው የሚመጡ መሆን አለባቸው ብረቱ በሰዓቱ መውጣት አለበት አንዴ ከተስተካከለ በኋላ ግን የመመለስ እድሉ አነስተኛ አነስተኛ ነው በጣም ጥሩ ነበር ዶክተር ስንት ደቂቃ ቆየ አንድ ሰዓት አይደል አዎ በጣም እናመሰግናለን ሁላችሁንም ሲስተርልን በጣም ጥሩ ነበር ዶክተር እውነት ለመናገር በሀገራችን እንዲህ ያሉ የህክምና ጥበቦች ባለሙያዎች መኖራቸው በጣም የሚበረታታ ነው ከብዙ ወጪ ልጆችንም ከስነ ልቦናቸው አንጻር ከወላጆች ጭንቀት አንጻር የምትሰሩት ስራ በጣም ትልቅ ነው በጣም ነው እናመሰግነው ዶክተር ማለት የምትፈልገው ነገር ካለ እንግዲህ እናንተን ማመስገን እፈልጋለሁ EBSTV የጤናው ፕሮግራም ማመስገን እፈልጋለሁ ቤተሰብ ደግሞ መናገር የምፈልገው ነገር የማንኛውም ሰዓት እንደዚህ አይነት ችግር ያላቸው ልጆች መታከም የሚችል መሆኑን አውቀው ወደ ማዕከላችን ይዘው መምጣት ይችላሉ ሁሉም ነገር በነፃ የሚከናወን ህክምና በሙሉ ከመጀመሪያው እስከ መጨረሻ ተኝተው እስከሚያጡበት ድረስ ሁሉ ነገር በነፃ የሚከናወን ስለሆነ ማንኛውም ጊዜ እንደዚህ አይነት ችግር ያላቸው ሰዎች መተው ልጆቻቸውን ማሳየት ማሳከም እንደሚችሉ መናገር እፈልጋለሁ የዛሬ ስለጤናው ፕሮግራማችን ይሄንን ይመስል ነበር ሳምንት በሌላ ጤናችን የሚመለከት ጉዳይ ወደ እናንተ እንመጣለን እሁድን በኢቢኤስ ይቀጥላል እናመሰግናለን ዶክተር እናመሰግናለን እሺ